ተመልከቱ እንቀት ማለት ሰማይ ደጅ የምንገባበት የነጻነት ደብዳቤያችን ዋስትናችን ማለት ነው የሰማይ ደጅ የተከፈተው በጥምቀት ነው የክርስቶስ ደጅ የተዘጋ ደጅ ከፍቶልናል ከተከፈተው በር ለመግባት ያብቃን አላችሁ የላችሁ ሶስተኛ ሃይማኖት ደጅ ከፍታል ጨረስኩ የዚህ በኋላ ሃይማኖት በሉ ምን ይከፍታል አቤት የምን ደጅ የሰማይ ደጅ አሁን ሃይማኖት አላችሁ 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 ቆይ አሁን እዚህ ውስጥ መጥቶ እባብ አንድ እባብ እዚህ መጥቶ ደህና ዋላችሁ ቢል ምን ታደርጋላችሁ አትሮጡም ትሮጣላችሁ መንጋፈሪ አሁን እዚህ ሃይማኖት ሃይማኖት ትትብላላችሁ ማለት ነው ውሸታችሁን እኮ ነው በእውነቱ ማለት ነው እስኪ አሁን እናንተ መካከል አይጥ መታ ደርሳ ዱብ ብትልባችሁ ምን ታደርጋላችሁ አትፈሩም ትፈራላችሁ ሃይማኖት በሉ ሁላችሁም ሃይማኖት በሉ ምን ይከፍታል የሰማይ ደጅ ከፍታል ሁላችንም ሃይማኖት ስለሌለን ነው ዛሬ የእግዚአብሔር የምረት ደጅ ማይከፈትልን ግማሹ ጠንቋይ ነው ግማሹ በጉልበቱ የሚመካ ነው ግማሹ ደግሞ ሌላ ሌላ ነገር ነው ምን ሁሉ ሊናገሩት ወድባዶ ይቀራል ሃይማኖት ግን የሰማይ ደጅ ከፍታል ሰማይን የሚያስረውም ምንድን ነው ሃይማኖት ሰማይን የሚከፍተው ሃይማኖት ነው ዛሬ ይገርማቸዋል አብ በደመና እየመሰከረ ወልድ እየተጠመቀ መንፈስ ቅዱስ በርግባ አምሳል ወርደው አንድነት ሶስትነት ለመጀመሪያ ጊዜ በአዲስ ኪዳን ሃይማኖት አንድነት ሶስትነት የተገለጠበት ቀን ነው ይሄን ሃይማኖት የሰጠን እግዚአብሔር የተመሰገነ ይሁን ሃይማኖት በሉ የሰማይ ደጅ ከፍታል በሉ እንጂ ሃይማኖት ምን ያረጋል ሃይማኖት የሰማይ ደጅ ከፍታል የናንተ ሃይማኖት ምን ያረጋል የናንተ ሃይማኖት ሁላችንም ሃይማኖታችን እንድንጠቀምበት እግዚአብሔር ይርዳን